በጣም ነው የሚያስከዛ። እኔ እውነት ከዛ ውስጥ ተርፌ እኔ ለክብር በቃለው ብዬ አልገመትኩም ነበር። ከባድ ነበር፣ ዌቡ በጣም ትልቅ ነበር። ግን ምንድን ነው እንደውም ኢንስታግራሜ ላይም ጽፌ ነበር አይደለ፣ እግዚአብሔር ሊያከብር ሲፈልግ እንደ ዮሴፍ በወንድሞች ያሸጠሃል ብዬ ነበርና በዛ ሰዓት የተሰማኝ ይሄ ነበረ በሰዓቱ ላይ እና ግን ለክብር ሆነልኝ። እግዚአብሔር ይክበር ይመስገን ብሎ ለክብር ሆነልኝ። በብዙ ነገር በግል ሕይወቴም በስራዬም በሁሉም አከበረኝ አነሳኝና ዛሬ ላይ እንኳን ሆነ። ለምን ከዚህ በኋላ አይኔ ሁሉ እግዚአብሔር ላይ እንዲሆን። አንዳንዴ በሰው ስትታጀቢ ብዙ ሰው ሲኖርሽ ትረሺዋለሽ እግዚአብሔርን ነገር ብታውቂውም፣ ኤቭሪዴይ እሱ እንዳደረገልሽ ቢገባሽም ግን የምትሰጪው ክብር ግን ያንሳል እግዚአብሔር። ስለዚህ ግን እንደዚህ ሁሉንም ጥፍት ስድ ሲያደርግብሽ፣ አንዴ ትዳርሽ ቤትሽ ሲፈርስ፣ ጓደኞችሽ ካጠገብሽ ሳይኖሩ ሲቀሩ፣ ባዶሽን ስትቆሚ እንዴት ያለሽ ለካስ እውነተኛውስ ማን ነው? ለእኔ የተሰጠኝ ሰው ማን ነው? ማን ነበር? እስከ ህይወቴ ፍጻሜ ይዤ መጓዝ ያለብኝስ? በጓደኝነት አለምም ቢሆን በየትኛውም ረገድ ማለት ነው። ሁሉን የምትለይበት አመዛዝለሽ ዋጋ የምትሰጭበትን ነገር ያደርግልሻል እግዚአብሔር። እና የመጣው ነገር ሁሉ የመጣው ለእኔ ለበጎ ነው፣ ለበረከት ነው ብዬ የተቀበልኩት። ማንንም የምወቅ ሰው የለኝም በዚህ ነገር ውስጥ። ሁሉ ሰው የመጣ ሁሉ ሊያስተምረኝ ነው፣ የሆነው ነገር ሁሉ የሆነው ሊያስተምረኝ፣ የተሻለ ከአምላኬ ጋር ሊያገናኘኝ፣ እኔ ሊያጠነክረኝ ነው ብዬ ነው እንጂ ማንም በዚህ ውስጥ